ታዲያስ አዲስ ያው እንግዲህ በተለይ በዚህ ሰዓት በእስልምናው በክርስትናው ትልቅ ጾሞች የተያዙበት ስለሆነ ሰይጣን በጣም የተሰቃየበትና ከመድረገጽ የሚጠፋበት ጊዜ ነው። በጣም ደስ ይላል ያለው ስሜት እና ጾም ላይ ሆነን ያደመጥናችሁ ነው የሚል መልክቶች እየመጡ ነው። አዎ አሪፍ ጊዜ ነው። ምናልባት ከዚህ ጋር በተገናኘ በተለይ የረመዳን ጾም ምክንያት በማድረግ የተቸገሩ ወገኖችን ያፍጥር በየቤታቸው ሄዶ ከነሱ ጋር በማሳለፍና በሚሊኒየም አዳራሽ ደግሞ ለየት ያለ ዝግጅት የማሰብ ነገር እንዳለ ሰማን። እንደው መረጃን ይሰጡን ብለን ደውል አድርገናል። ኡስታዝ ጀማል በሽርጋ ጤና ይስጥልኝ። ይሰማል ወንድም ሳይኩ እንኳን አደረሳችሁ። ያው ለጾሙ እንኳን አብሮ አደረሰን። ያው የናንተም አብይ ጾም አንድ ላይ ነው የተያዘው። አዎ ይያል ነበር። አሁን የረጅም በረጅም ዘመናት የሚከሰት አጋጣሚ ነው ተብሏል። አዎ የሚገጥመው እንደዚህ ካሁን በፊት ገጥሞ ያውቃል? በእኛ እድሜ አልገጠመም። አዎ በጣም ብዙ አመት አንዴ የሚከሰት ነው ሲባል ሰምተናል። ኡስታዝ ምናልባት የታሰበው ነገር ምንድን ነው? እስካሁንስ ምን አደረጋችሁ የሚለው ላይ ትንሽ መረጃ እንዲሰጡ ነበር ደወል ያደረኩሎት። ኦኬ፣ በመጀመሪያ በጣም አመሰግናለሁ ጉዳዩን ትልቅ ቦታ ሰጥታችሁ ስላዋራችሁን። በእኛ በኩል ኢትዮጵያ ታስር ብለነዋል። የታየን ይመስላል ሁለቱም ጾም አንድ ላይ እንደሚመጣና በልጅነታችን በኢንዲቪጁዋል ወይም በግለሰብ ደረጃ ሁለት ወንድና ወንድ ወይም ሌሎች በቤተሰብ ደረጃ በጎረቤት ደረጃ ክርስቲያኑ ሙስሊሙ አንድ ላይ የሚያፈጥርበትን አካሄድ እስኪ ድርጅታዊ ደግሞ አድርገነው እያንዳንዱ ሙስሊም ክርስቲያን ያለበት ሀገር በመሆኑ ሁሉም ደግሞ የተቸገረን በዚህ ወር እንዳይራብ የማድረግ ስራ እንስራስኪ የሚል ነው። ለዛ ነው ስሙ ራሱ ኢትዮጵያ ታስር የሚለው የተነሳው። ከኪንግ ሶፍ አባይ ጋራ ሌሎች እንደዚሁ የባህልና ስፖርት ሚኒስቴር የባህሉ ክፍል በተለይ በክብርት ሚኒስቴር ነፊሳ የሚመራው ደግሞ ከሌሎች ቲሙ ላይ ካሉንና አንዳንድ ዲዛይን ላይ ቻችን ጋር አንድ ላይ ሆነን የምናውቃቸውን ሀብታሞች በር በማንኳኳት እስኪ ማጋራ በተለይ ደግሞ ሰበይቶች ያሉ ሰዎች በረመዳን ወቅት ወይም በጾም ወቅት ትንሽ ይቸገራሉ። በትምህርት ቤት አካባቢ ያሉ ሰዎች በተለያዩ ሌሎች ደግሞ ሆስፒታል አካባቢ ሰው ታችን እነሱ አይነት ሰዎች ናቸው። ከዛም ደግሞ ባሻገር ሁላችንም በመናቀው የተለያዩ ድርጅቶች ስር ታቅፈው በተለያየ አይነት እርዳታ በአመቱን ሙሉ የሚያገኙ የነበሩ ግን በረመዳኑ ስፔሻል የሆነ እርዳታ ሲፈልጉ አካሎችን እንዴት እንርዳቸው የሚል ነው የኛ አነሳስ። እና በኢትዮጵያ በሙሉ ክልሎች ላይ እንደዚሁም ደግሞ በአይነት ደግሞ በተለይ ታመው እስከ ዳይፐር የሚያስፈልጋቸው አረጋውያንን ጭምር እነሱንም የመርዳት ሂደት ነው። እና የተለያዩ በዚህ ታቅፈው በዚህ አይነቱ ድርጅቶች ታቅፈው ያሉትን ሰዎች በየድርጅቶቻቸው በኩል ነው የምናገኛቸው። እና እስካሁን ያው ረመዳን ሁለት ከመሆኑ አንጻርም እና ገና ሰውም በጾም ላይ ነው ብዙ ጊዜ ምጽዋትን የሚወደው እና ያው በዛ ሰዓት እንሰጣቸዋለን ብለው ቃል የገቡ ሰዎችም ገና አሁን ነው እጃቸው ፈተያ እያለ ያለው። ስለዚህ እየተቀበልን ወዲያው በፓኬጅ ያዘጋጃናቸውን እንደ ስንዴ፣ ዱቄት፣ በዘይት፣ ተምር እና የመሳሰሉትን ነገሮች በአንድ ፓኬጅ አድርገን በየሰዎቹ ቤቶች በየሰዎቹ በሚገኙባቸው የተለያዩ መጠለያዎች የመሳሰሉት ቦታ ነው እየሰራን ያለ ነው። በስፔሻል ደግሞ አሁን አንተም ባነሳው መሰረት ሚሊኒየም አዳራሽ ላይ ከመጋቢት 18 ጀምሮ ትልቅ ባዛር አለ። ያ ባዛር ላይ አንድ ፓት ወስደናል ለእኛ ይህንን ፕሮግራም የምንሰራበት። ስለዚህ ተረጂ የሆኑ አካሎችን በሙሉ በአናውንስመንት የምንሰራበት እና እዛ መጥተው የሚረዱበት ከተመዘገቡ በኋላ ማለት ነው። ከዛ በኋላ ደግሞ እንዲሁ የእኛን የወደፊት የአሰራር ሂደት በደንብ ለተለያዩ ድርጅቶች
የምናስተዋውቅበትنا ይህ ስራ በዚህ አመት ብቻ ሳይሆን ወደሚቀጥለው አመታቶች ሁሉ እየተሸጋገረ በየጾሞቹ በረመዳንም ሆነ በአብይ ጾሞች ላይ ማንኛውም ሰው ጾሞ ብሎ መልሶ ጉዳት ውስጥ እንዳይወድቅ ሽሮ ጾሞ በሽሮ እንዳያፈጠር ማለት ነው። በዛው የተሻለ ነገር እንዲበላ የማድረግ አካሄድ ነው የጀመርነው። እንግዲህ ይሄን ይመስላል ተቀለል። ደስ ይላል ኡስታዝ። ምናልባት ያግዟችሁ የሚያስቡ ካሉ ወይ ደግሞ መታገዝ የሚፈልጉ ካሉ ሁለቱም የማገናኛ ስራ ስለሆነ የምትሰሩት እናንተ የምትገኙበት አድራሻ አለ? አዎ፣ በቀጥታ ለጊዜው በኪንግ ቶፍ አባይ የታወቀ ሚዲያ ነው የኛ ኪንግ ቶፍ አባይ ሚዲያ። በዛ ፕላትፎርም ላይ ስልክ ቁጥራችንንም ያገኛሉ። አናውንስመንቱንም በፌስቡክም ላይ በምንም ላይ አስቀምጠናል። በተለያዩ ሚዲያዎች ላይ እንደ ናሃሩን ሚዲያ በነገራችን ላይ ኢትዮጵያ ቴሌቪዥን ሆነ ኤፍኤም ሁሉም ተገኝተው በተለይ ዋልታ እና ሌሎችም ተገኝተው ይሄንን ዘግበው በየሚዲያዎቻቸው ይሄንን አናውንስመንት አድርገውልናል። በቀጣይ ደግሞ የባንክ አድሬሶቻችንን በሙሉ እዛም እናስቀምጥ ይሆናል። ስለዚህ በዛ ይከታተሉ። ደው ለጊዜው በቀጥታ ለማግኘት 0964444445 በጣም ቀላል ቁጥር ናት። 0964444445 ላይ በዋትስአፕም በቴሌግራምም እንዲሁም በቀጥታም ለመርዳት የሚፈልጉ ሰዎች ኮንታክት ሊያደርጉ ይችላሉ። ከልብ ከልብ እናመሰግናለን። እንግዲህ በሰላም ተጀምሮ በደስታ እንዲጠናቀቅ እኛም እንመኛለን። የረመዳን ጾም ኡስታዝ ጀማል በሽር ከተደስ አዲስ ጋር ስላደረጉት ቆይታ ከልብ እናመሰግናለን። ኢትዮጵያ ታፍጥር ደስ የሚል ሐሳብ ነው። እንግዲህ ብዙዎች በዚህ ይጠቀማሉ ብዬ አስባለሁ። ጥሩ ጊዜ እመኛለሁ ኡስታዝ። እሺ፣ እኔም አመሰግናለሁኝ። ሁላችንም ጾማችን በመልካም አልፎ ጥሩ የሆነ ሀገር ላይ እንድንኖር እንጠብቃለን። ታዲያስ አዲስ